ኦ ክብር ለእግዚአብሔር ይሁን ዛሬ ድንቅ ቀን ነው ሃሌሉያ ድንቅ ቀን ነው ለምን አትሉም እንዴ ሃሌሉያ የተነገረው ማስተዋቂያ ሲነገር ሰምታችኋል በጣም ድንቅ ነው በቤተ ክርስቲያን ካላንደር ላይ ምን ይላል ተብሎ ነው የተነገረው በጣም ድንቅ የጸጋ አመት ايه خلاص دنقاچو منم ما يسدنقاچو يتصغى امت ميغرمن بچنقلات لاي اندو بقى تمبرككو سو بچنقلاتو بيهد ايه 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 يالاس دنقو منم ما يسدنقو يتصغى امت زمبلو ايمتا كسماي ني يمتا وش اهتو تشامي اه انانت شر امين يتصغى يغباو سو امين يلال اهو الازا بغلبتو سيداكر ني مينورو የጸጋ አመት የመለቀቅ አመት የመፈታት አመት ታቃላችሁ ጸጋ እኮ ዝም ብሎ አይደለም በጸጋ ኃይል ነው እዚህ ደረስነው ትንሽ ቀንሰው ክብር ለእግዚአብሔር ይሁን የጸጋ አመት ውስጥ ገብተናል እግዚአብሔር የተባረከ ነው ይሁን የወንጌሉ ክፍል ከማቴዎስ ወንጌል ምዕራፍ 21 ላይ ያለው ቃል ነው እሱን እንግዲህ በማንበብ እንጀምራለን እግዚአብሔር የተባረከ ይሁን ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋኪ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ተላከ እንዲህም አላቸው በፊታችሁ ወዳለችው መንደር ሂዱ በዚያች ጊዜ ታሰረች አህያ ውርንጫም ከርሷ ጋር ታገኛላችሁ ፈታችሁ አምጡልኝ ማንንም እንዲህ ቢላችሁ ለጌታ ያስፈልጉታል በሉ ወዲያውም ይሰጣችኋል ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይ በአህያቱ ግልገል በውርንጫ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነብይ የተነገረው ይፈጸም ዘንድ ይሆነ የተነገረው ይፈጸማል ደቀ መዝሙርቱም ሄደው ኢየሱስ እንዳዘዘው አደረጉ ያው አህያይቱን ውርንጫውንም አመጡለት ልብሳቸውን በእነርሱ ላይ ጫኑ ተቀመጠባቸው ከዚያም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጠፉ ነበር የሚቀድሙትም ህዝብ የሚከተሉትም ሆሳና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው ሆሳና በአርያም እያሉ ይጮሁ ነበር ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ ህዝቡም ይህ ከገሊላ ናዝሬት የመጣ ነብዩ ኢየሱስ ነው አሉ አሜን ክብር ለእግዚአብሔር ይሁን መጽሐፍ ቅዱስ ያለያዘ ሰው አለ እንግዳ ሰባብኪ ብቻ እኮ አይናገርም እኛ ምን እናገራለን ደም ከዛ በፊት ነው የተናገረው አይደለም አሜን ነው ከዛ በፊት ነው የተናገረው አዎ ጻፍ ቅዱስ ሳይዙ መከመት አይቻለም በፍጹም አይቻለም ሲሆን እንደውም ዋናው መጽሐፍ ቅዱሳችሁን ይዙ ይዛችሁ ብትመጡ ነው የሚሻለው መንፈስ ያለበትን የህይወት መጽሐፍ አውቃልና ነው የሚለው ከዛ ነው የምትጎሉት ይሄ መጽሐፍ መንፈስ አለበት ይሄ መጽሐፍ ሲነበብ አጋንንት የሚጮህ መንፈስ ስላለበት አሜን ሰዎች ጋር የሚደርሰው መንፈስ ስላለበት ራሱ ነው ጌታ የተናገረው እኔ የምናገረው ቃል ህይወትም መንፈስም አለበት አለ ስለዚህ ለቃሉ ክብር ስጡ እስቲ ሃሌሉያ አሜን ሳትይዟት ተቀመጡ እንዲሁ በጆሮአችን ሰምተን አይሆንም ጽፈንም እንኳን አልሆነንም ካልበረታንበት ብዙ ሰይጣን አለ ይሄን የሚነጥቅ ሰይጣን ስለዚህ ባለፈው ሳምንት ታችን ስትናገር ነበር ከዛም በፊት ፓስተር ኢሳቅ ይናገር ነበር እኛም ከዛ በፊት እንናገራለን መሆን አለበት ወደ እግዚአብሔር ቤት ስትመጡ መባአችሁን አትርሱ መጻፋችሁን አትርሱ መባም ግዴታ ነው ሂድና መባን አስቀምጥ ተብሎ ነው የተጻፈው አሜን አዎ ክብር ለኢየሱስ ይሁን ደግሞ እኛ ካልነገርናችሁ ማንም አይነግርም ኢየሱስ ጌታ አረር ጆኒ አሜን አደሱ ብቻ ነው ክብር ለኢየሱስ ይሁን ሶስት እና አራት ነገሮች አብረን እንመለከታለን ኢየሩሳሌም ወደ ኢየሩሳሌም ነው ጌታ እየመጣ ያለው ስለ ኢየሩሳሌም ብዙ ተሰማላችሁ ኢየሩሳሌም ኢየሩሳሌም እዘም ሀገር ኢየሩሳሌም የሚባል ቸርች አለ ኢየሩሳሌም እኛ መሄደናል ኢየሩሳሌም ማለት ምን ማለት ነው ኢየሩሳሌም ማለት የሰላም ከተማ ማለት ነው ስሙ ትርጉም አሜን
يروساليم مالت يمن يا سلام كتما سلام عندي تندم هنا يا سلام كتما لمن عند تبالج سلام كي تندمي متى مزاف كبسين نكر يروساليم يا سلام كتما تبلات ترى يمجمع رأس ما عندهم يروساليم مالت يا سالم كتما نبرم تبالو يروساليم كم ببالو بفيت يا سالم كتما ከዛ በኋላ ነው ኢየሩሳሌም የተባለችው ለምን የትንቢት ቃል አለ ኢሳይያስ ድንግል ትጸንሳለች ወንድ ልጅ ትወልዳለች ስሙንም የሰላም አለቃ ይለዋል የሳሌም ንጉስ የእግዚአብሔር ካህን የሆነ አብርሃምን በሰዶም ተገናኘው ይላል ስለዚህ መጀመሪያ ስሟ ሳሌም ነበር ሁለተኛ ስሟ ነው ኢየሩሳሌም የነበረው ሁለተኛው ቤተፋጊ ይላል እዚህ ላይ ቤተፋጊ ምን ማለት ነው ቤተፋጊ ማለት የበለስ ቤት ማለት ነው ቤተልሔም የዳቦ ቤት ይባላል አሜን አ ቤተፋጊ ማለት ደግሞ የበለስ ቤት አይሁዳውያን ከሚ መገቧቸው ምግቦች አንዱ በለስ ነው የበለስ ጥፍጥፍ በብዙ ቦታ ላይ ተጠቅሷል እንደውም ለፈውስ ሁሉ ይጠቀሙበት ነበር ቁስል ሲኖር በለስ ጥፍጥፍ አምጥተው በቁስል ላይ ያስቀምጡ ነበር ስለፈውስም ያገለግላል ስለዚህ ቤተፋጊ ማለት የበለስ ቤት ማለት ነው ሆሳና ማለት ክብር ለእግዚአብሔር በአርያም አሜን አ ሆሳና ሆሳና ሆሳ ማሳ ሆሳና ምንድን ነው ክብር ለእግዚአብሔር አሜን አሜን ነው ወይ ትርጉሙ እንዲገባችሁ ይሄ ነው ማወቅ አለባችሁ ይሄ የትንቢት ቃል ወይም ደግሞ ማቴዎስ 21 አሁን ስናነበው ከትንቢት ጋራ የተያዘ ነው በዚህ በማቴዎስ 21 ላይ ነብይ ሆኖ የተናገረው ዘካርያስ ነው በመልእክት ክፍሉ ተነቦልናል ምዕራፍ 9 ከቁጥር 9 እስከ 16 እስከ ከ9 እስከ 16 ድረስ ያለው ስለመምጣቱ የጽዮን ጉዞ ምን እንደሚመስል ንጉስሽ ባህያ ውርንጫ ታስሮ ተቀምጦ ይመጣል የሚለውን የትንቢት ቃል ክርስቶስ ከመወለዱ በ520 ገደማ ነው የተናገረው እሱ በዛን ጊዜ የተነሳ ነብይ ነው ዘካርያስ ማለት የስሙ ትርጉሙ እግዚአብሔር ያስባል ማለት ነው አሜን ነው ወይ አዎ እግዚአብሔር ምድርን ያስባል እግዚአብሔር ህዝብን ያስባል እግዚአብሔር ኢየሩሳሌምን ያስባል አሜን ነው ከባቢሎን ምርኮ በኋላ አዲስ ህይወት እንደገና እግዚአብሔር ይሰጣል በፈረሰው መቅደስ እግዚአብሔር ሌላ መቅደስ ይሰራል እግዚአብሔር ያስባል ስለዚህ እነዚህ አራት ነገሮች አስፈላጊ ስለሆኑ ነው የተናገርኩት ያዟቸው ጌታችን ኢየሱስ ክርስቶስ በፊታችን መንደር ይላል አንድ መንደር ጌታችን ኢየሱስ ክርስቶስ አይቷል ከእግዚአብሔር ዘንድ ጸጋ ስጦታ ሆኖ የመጣው ኢየሱስ ክርስቶስ ስራው በመጀመሪያ ስራው ምንድነው መፍታት ነው ክብር ለኢየሱስ ይሁን ጸጋ ይፈታል አሜን ነው እስቲ ጸጋ ይፈታል በሉት ጓናቸው ያለውን አሜን ጸጋ ይፈታል ሰው ያደርጋል አሜን ነው ወይ እዚህ ፈቶ ያደረሰን ጸጋው ነው እንዲያው በጸጋው እንድናለን ተብሎ ተጻፈ ክብር ለእግዚአብሔር ይሁን አሜን አዎ ስለዚህ አንድ መንደር አየ ጌታ በማቴዎስ ምዕራፍ 21 ላይ አንድ መንደር አለ ቤተፋጊ የሚባል አየ እዛ አህያና ያያ ውርንጫ ታስሮ አየ ይላል ፈለጋቸው አይኑ እነሱ ላይ አርፏል ስለዚህ መፍታት ፈለገ በእነሱ መጠቀም ፈለገ መቀመጥ ፈለገ እሱን ፍላጎት ራሱ ይጨርሰዋል ክብር ለኢየሱስ ይሁን አሜን እንደ ምሳሌ የዚህ ቤተ ክርስቲያን በር ላይ ስትመለከቱ አህያዋ አለች እዛ ጋር አይታችኋታል ከነገመዶ አለች እኮ በሩ ላይ በሯ ላይ አህያ አለ እዚህ እስከዛሬ ያየ ሰው የለም እስከዛሬ የሚገርም ነው እች እኮ አህያ ናት ይገርማችኋል አህያዋ መቅደስ አልገባችም መጣ እዛ ነው የቆመችው ትክክለኛ ቦታዋ ነው ያ ግን ከቤተ ፋጊ ተፈታለች አሜን ከሰው እጅ ወጣለች መጣ መቅደስ በር ላይ ነው የቆመችው አሜን ነው ወይ ይሄ ቦታዋ ትክክል ነው ቻያ ስሙ የተባረከ ነው ስትወጡ ተመልከቷት ዳሰስ አርጓት ከፈልጋችሁ
አንቺ ቤተፋጊያ ያያበሏት ክርስቶስ የፈታሽ አረ አሜን አሜን ስንት ዱቄስ ይጠብቅሽ ያመለጥሽ አ ክብር ለእግዚአብሔር አያ እግዚአብሔር በአያ ብዙ ተናግሯል የነብዩን እብደት የመለሰው በአያ ስልጣን አላቸው በአጋንንት ላይ ስልጣን አላቸው በመፍታት ኃይል አላቸው ክብር ለእግዚአብሔር ይሁን ይፈታሉ ደግሞስ ከፈለጉም ያስራሉ መታስረው በመድር የታሰረ ይሆናል ግን ጌታ ይላካቸው ጌታ ነው ይላካቸው ወደ ዘመንደር ያስገባቸው አስሮ ያስቀመጠ መንደር ላንድ ነገር ነው ያስቀመጣቸው ቀድሞ ጌታ መጣ ፍቷቸውና ወደ እኔ ይምጡ አምጡልኝ የታሰሩ ሰዎች አምጡልኝ እኔ መቀመጥባቸውን አምጡልኝ ይሄ ጸጋ አመት ነው አምጡልኝ ይሄ ነጻነት አመት ነው አምጡልኝ አሜን ነው ይሄ መጎብኛ አመት ነው አምጡልኝ ጌታ አምጡልኝ ነው ያለው አሜን ክብር ለኢየሱስ ይሁን አሜን እናትና ልጅን አምጡልኝ ቤተሰብን አምጡልኝ ለከባድ ነገር የሚጠበቁትን ሰዎች ክፉ ነገር ሊደርስባቸው አስጨናቂ ነገር ሊደርስባቸው ያሉትን አምጡልኝ ቀድሞ የሚያይ ጌታ ክብር ስጡት አሜን ነው ጌታ ቀድሞ ያያል አረ አሜን ሃሌሉያ የታሰበው ሳይሆን ጌታ ቀድሞ ያያል የታቀደው ሳይሆን ጌታ ቀድሞ ያያል አረ አሜን ሃሌሉያ ባለቤት አላቸው እነዚህ ሰዎች ባለቤት አላቸው ግርግም ያዘጋጀም ሃሌሉያ አሜን ባለቤት አላቸው ዛሬ ባለቤታቸው ተለውጧል አረ አሜን ሃሌሉያ በኢየሩሳሌም ከተማ ሲገቡ እናት አህያና ውርንጫ በኢየሩሳሌም ሲገቡ እሱ አቁሟቸው ወደ መቅደስ ሲገባ ከዛን ቀን ጀምሮ እነዛ አህያዎች የማንም አይደሉም አረ አሜን ሃሌሉያ አንተ የኔ ነህ ተብሎ እንደተጻፈ አሜን በሉኝ ባካችሁ የተፈቱ ሰዎች የማንም አይደሉም የጌታ ናቸው እስቲ እኔ የጌታ ነኝ የሚል አሜን ይበል የማንም አይደለሁም አሜን ሰላም ከተማ ውስጥ የከተተኝ አሜን በሉኝ የእግዚአብሔር ማደሪያ ከተማ የከተተኝ ሰው በኔ ላይ ሊቀመጥብኝ አይደለም ጌታ ግን ይቀመጥብኛል አረ አሜን ሃሌሉያ ከዚህ በኋላ የሚገለጥብኝ ጌታ እንጂ ሰው አይደለም ኢየሱስ ጌታ ነው ሰላም ውስጥ ያገባችሁ በልልታ አክብሩት በረከት ውስጥ ያገባችሁ መጽናናት ውስጥ ያገባችሁ ከስራት የፈታችሁ ከበሽታ የፈታችሁ እሱ ማን ነው እሱ የእግዚአብሔር ልጅ ኢየሱስ ነው አሜን አይቶ አምጡልኝ ያለው ቃል ስላንቺ ያወጣ ቃል ስላንቲ ያወጣ ማን ነው ኢየሱስ ነው ክብር ለእግዚአብሔር ይሁን ስለዚህ ጎናች ያለውን ጸጋ ያስለቅቃል በሉት በሉት ጸጋ ያስለቅቃል አዎ ጸጋ ስፍራን ይለውጣል ጸጋ የራሱ ያደርጋል ማንም ሰው እዚህ በር ላይ ያለች አህያ ማን ሊናገራት ማንም ሰው አይናገራት መታ ዝማሬ ያለበት በር ላይ ቆማለች አሜን መታ ቃለ እግዚአብሔር ያለበት በር ላይ ቆማለች ስፍራቸው ለወጣላቸው ክብር ለኢየሱስ ይሁን ዱቄት ተራ አይደለም የተገኙት እንጨት ተራ አይደለም የተገኙት አሁን የተገኙት ሰላም ከተማ ነው የጸጋ አመት ስፍራን ይለውጣል የጸጋ አመት ወደ ጌታ ያመጣል አምጡልኝ ወደ ጌታ የመጣንበት ተፈተን ነው የመጣነው በብዙ እስራት ውስጥ ያለን ሰዎች በብዙ በዘር ማንዘር እንቆቅልሽ የታሰርን በዓለም ትብታብ የታሰርን አይቶ ከመንደር ውስጥ ወንጌል ሃሌሉያ የእግዚአብሔር ጸጋ የደረሰን አሜን እስቲ ሄዳናችሁበትን ቀን ለአንድ ሰከንድ ልስጣችሁን አስቡት እንዴት ወንጌልን እንደመጣ እንዴት ጸጋ እንዳገኛችሁ እስቲ አስቡት የት መንደር ውስጥ የት ቦታ ላይ እንደመጣላችሁ እንዴት እንደተፈታችሁ እስቲ አስቡ ሁላችን ከዛ ጥግ ጀምሮ እዚህ ያለነው የተፈታን ሰዎች ነን አረ አሜን ሃሌሉያ አንድ ያልተፈታ ሰው የለም የነበርንበትን መንደር ያየ የእስራኤል ቅዱስ እግዚአብሔር ይባረክ ያ የድህነት መንደር ያ የስቃይ መንደር ያ የቅዠት መንደር ያ የበሽታ መንደር ያ ሱሳይድ የሚያሳየን መንደር በክርስቶስ ተለወጠ አሜን ነው ጸጋ እንዲህ ነው ሰውን ያድናል አለበት ድረስ የመጣ ሙሴ በሕግ ነቢያትም ስለ እርሱ የተናገሩትን የናዝሬቱ ኢየሱስን አግኝተነዋል አሉት ለናትናኤል
depression يا يازو ناتنايل بكتماو لاي تصفا قرطو بهزو لاي تصفا قرطو من ملكام نغريوت علي ياللالو سو عقين تنوال لنو عقاي قنيال رامين هاليلويا عقين تنوال سيلو إهيم سكرنات كتك أمت أبت أسنصو رامين أمين يسوس سمي أسنصال كموت لاي ياسنصال كدبريشن لاي ياسنصال راسن كمات مات منفس ياسنصال نانا إي ألو أمين نو كبر لاي يسوس يون سلز بوتا يلو ودال سفراتشين يتلو ودال زنو بسلام كتما قبان هاليلويا بغزادة مو جاتن يا كريستوسن بيتا كريستيان على بدمو ولا تمسرتا جبت بيتا كريستيانوس أسقبان كبر لي يسوس يون يزبيت متريا سلامنو إذا سلام كليلة يتم بوتا ينور آمين إيه بيت مسرتو سلامنو آمين نو يونت عمدنا يلو المزاف كدو سارلم يزبيت مسرت أونتنو آمين بلين باك يزبيت مسرت سلامنو إذا سلام كاتا يتم بوتا تغنيم زاري نغرهالو يتم بوتا بتداكر انديو تموتا تالنجي إذا بي سلام كالا تغني اي غنيم إيه يسلام منش يالبت آمين نو يسلام عليك ينازريتو يسوس يالبت هاليلويا آمين سو عزنو سيمتا سلام يميا غنيبت تامو سيمتا يمي فوسبت كبر لك زيابيريون السرات يمي بدات سبت تفتو ليلا من قلن يمي هون بات كبر لي يسوسيون آمين نو يتفتا سو باريو من دنو بتلوت من قلن يانو يهيدال ايكوما السودان لبت السودان ميهد بات يهيدال زيابيري تباركيون سلز كبيت فاقي تنسو ودى سلام كتما هي انتيتن دادانا جو فتنو آيات جو هي زيابيري سكام بيفيسون مرافولت قدر سمن تلايو تسقاو بمنا تادن واتشوالنا يهم يكزيابي ستوتانا نجي كنانتا أمين كنانتا كني ايدلم يميلي سيامي كايو اوكو ايدلم يروساليم مدرس ادر ساتمنا برندو ما تاكو من ابر لنقراجو ادميل قوان زو بيتفاقي ستشكرا كرتنور نبر كسو ايدلم سلام كتما مقبات زماري هاللبت كتما مقبات تلقو مقدس هاللبت كتما مقبات كالسوار اللم كترات كفتات امين نوي كان يايد اللم انتياو بس اقاو كبر لي يسوس يون زاري هاللبت لا يدر رسن بچ بچ بابا للتا هاليلويا زاري هاللبت لا يكزيابير تسقا ادر رسن يميل كزيابير ستوتانجي كنانتا ايد اللم عندما قرنتوس مراف أسرام سكتر أسر لأي نغرقن بغزيابير تسقى يهون اني آل آمين يالا شكم يهون كوني إنو متلو أيوه آمين يالا سرات يهون كوني إنو متلو آمين بالباك كغزيابير تسقى يتنسى يهون كوني من اندونا چوراسا چواس سبوستي سلطة مرتا چوار لما من اقرات چو سلطة بيزنسا چوار لما من اقرات چو زلائي نغرغن بغزيابير تصغا يهونك يدانك يهونك امين يسلام سو يهونك يزماري سو يهونك يصلوت سو يهونك ارا امين هاليلويا عند نغر عند نون يادرغن يغزيابير تصغا نو امين نو يتحسببن نغر سايهون يتحلمبن نغر سايهون سوغن لاند نغر عند نون ردا لراسو ادرغن اني يهونك صافات شو لازم روبت نزانة ميلو نغرقن بغزيابير تسقا يوم كوني تسقاو يالا درقين نغريل تسقاو يالا درقين نغريل بني اي چال برسو تسقا غن ونيال برسو تسقا سواكي ونيال زماري ونيال امين برسو تسقا تبارك يال برسو تسقا تدارج يال سو تسقا لجو چاقين چال رامين هاليلويا تسقاو كان يامار اللهم تاسرن تكمتن كزاني فتن هيت أقاقن زمبلو على مجمرو أنانو چند مياسوتن دائم سلا چو اكزيابير تسقاق مجمرو كما هزان هاليلويا دسي والا چوه دوچ اكزيابير تسقاق كما هزان اچون مجمرو امين زمت چسل تورا چوه للم
የእግዚአብሔር ጸጋ የጀመረው እናቴ ሆድ ውስጥ ነው። አባ አሜን ነው ታምናላችሁ? በኮንፊደንስ መናገር ትችላላችሁ? ኖ ኖ ኖ የእግዚአብሔር ሐሳብ እኔ ጋር የጀመረው ከማህፀን ነው የምትይ ከሆነ አሜን በይ። አዎ ከማህፀን። ገላትያ 1 ምዕራፍ 15 ቁጥር 16 አንብቡት። ከናጼ ማህፀን ጀምሮ የለየኝ በጸጋው የጠራኝ። አሜን። ጥሪ የት ይጀምራል? ማህፀን። ካራባዲያስ አሜን። እዚህ ትልቅ ሆነ አንብበህ ምናምን ብለህ አይደለም፣ እናቴ ማህፀን ውስጥ ነው የታሰብኩት። አሜን ነው። የሚያሰክር ነገር እንዳትጠጪ በማህፀን ይሻለው የተለየ ነብይ ነው አላት። ነብይነቱ የጀመረው የት ነው? ማህፀን። አሜን በለኝ ባክ። ክብር ለእግዚአብሔር ይሁን። ሰላም ላንቺ ስትላል በማህፀን ያለው ዘለላለ። ዮሐንስ መንፈስ ቅዱስ የተሞላ የት ነው? ማህፀን። አሜን ነው። የሆንኩትን የሆንኩት በእግዚአብሔር ጸጋ ነው። ጸጋ የጀመረው እናቴ ማህፀን ውስጥ ነው። የተፈለኩት አትሞትም አንተ እንዲህ ትሆናለህ ያለው ጸጋው ያየኝ እዛ ማህፀን ውስጥ ነው። ክብር ለእግዚአብሔር ይሁን። አሜን ነው ወይ? ስለ ራሳችሁም ስለ ልጆቻችሁም ደስ ይበላችሁ። አሜን ነው። የእግዚአብሔር ጸጋ ስላየ ታይተን ነው የተጠራ ነው። ጠራኝ ይላል። ለወንጌሉ ስብከት ጠራኝ፣ ለአገልግሎቱ ጠራኝ። ጅማሬውን ሳስበው አለ ማህፀን ነው። ሃሌሉያ። አንተን የተሸከሙ ማህፀኖች እንደምን የተባረኩ ናቸው የሚል ቃል አለ። አንተን የሚያዩ አይኖች እንደምን የተባረኩ ናቸው ይላል። ክብር ለኢየሱስ ይሁን። አረ አሜን ሃሌሉያ። ስለዚህ ጸጋው ያልሆነውን አድርጎናል፣ ልንሆን ያልቻልነውን አድርጎናል። የጸጋ ዓመት ነው ተብሎ ስለታወጀ ነው መነግራችሁ። ችን አህያና ውርንጫም የጸጋው ባለቤት የእግዚአብሔር ልጅ እንዲያው በነጻ ፈቶ ሰላም ከተማ ከተታት። ካሁን በኋላ ሌላ ነገር አይቀመጥብሽም ይል። ክብር ለኢየሱስ ይሁን። እንደውም ጳውሎስ እዚህ ላይ ሲናገር ገላትያ ምዕራፍ 1 ላይ ልጁ በእኔ ሊገልጥ አለ። ሃሌሉያ። የጸጋው ባለቤት እኮ የፈለገን የፈታን እሱ ራሱን በእኛ ሊገልጥ ስለወደደ ነው። አሜን ነው። ራሱን በእኔ ሁኔታ ሊገልጥ በወደደ ጊዜ የእሱ ሁኔታ ምን ነበር? አሳዳጅ ነበር እኮ፣ ደብዳቢ ነበር፣ አሰቃይ ነበር። የእሱን ጸጋ ግን በእኔ ሁኔታ ሊገልጥ በመጣ ጊዜ ከስጋና ከደም ጋር አልተማከርኩም። አሜን አልኩል። አሜን። ምን ትፈልጋለ? ምን ላድርግ አለ ያለ ጳውሎስ። በብርሃን ከተመታ በኋላ ነገሩን ሁሉ ጸጋ ሁሉን ነገር ያስጠላል። አረ አሜን አሜን። ያስተካክላል። ፈቃድን ለእግዚአብሔር ያሰጣል። ወደቀበት ቦታ ላይ ያለው ይሄ ነው። ምን አደርግ ዘንድ ትወዳለህ አለ። ክብር ለኢየሱስ። ጸጋ ይብዛላችሁ። ፈቃዳችሁን ለእግዚአብሔር መስጠት ትችላላችሁ። ጸጋ የበዛለት ሰው ጊዜውን ለእግዚአብሔር ይሰጣል፣ እድሜውን ለእግዚአብሔር ይሰጣል። ጸጋ ሲበዛላችሁ ለእሱ የማታደርጉት ነገር የለም። አሜን ነው። ይብዛላችሁ። አረ አሜን አሜን። እግዚአብሔርን ለማገልገል ጸጋ ይብዛላችሁ። አዎ፣ ለመባረክ ጸጋ ይብዛላችሁ። ለመውደድ ጸጋ ይብዛላችሁ። እሺ ለማለት ጸጋ ይብዛላችሁ። አልተማከርኩም ከማጋ ከስጋና ከደም ጋር። ለምን? ስጋና ደም ሌላ ድምፅ አለው። ስጋና ደም ሌላ ድምፅ አለው። ተው ይለዋል። ውሸታም ነው ስጋና ድምፅ። ልንገራችሁ፣ ብዙ ክርስቲያን ጉድ የሚሆነው ብዙ ክርስቲያን የማይባረከው በደንብ አድርጋችሁ ስሙኝ። እዚህ ጋ ብዙ ክርስቲያን ፈውሱን የሚያዘገየው ከስጋና ከደም ጋር ስለሚማከር፣ እግዚአብሔር እያለው ከስጋና ከደም ጋር ይማከራል። ያሳልፈዋል። የተወደደውን ጊዜ ያሳልፈዋል። የእግዚአብሔርን ሰዓት ያሳልፈዋል። ከስጋና ከደም ጋር አትማከሩ። ጌታ ሲላችሁ አድርጉት። ኧረ አሜን ሃሌሉያ። አሁን አድርጊው ካለሽ አድርጊው። አልተማከርኩም ማለሱ። ምክንያቱም ገማልያ ላይ የተማረ ሰው ነው። ስም አለው ኢየሩሳሌም፣ ታላላቅ ሰዎች ያውቁታል። በጣም የታወቀ በእውቀት ጠበብት ሰው ነው። በዘሩ የታወቀ ሰው በም ይሄ ሁሉ አልተማከርኩም። ወደ ምክሩ ቢሄድ ጉድ ይሆን ነበር፣ ጥሪውን ይጥል ነበረ። ታላላቅ ሰዎች ይታዩታል፣ በምድር ላይ የገነኑ ሰዎች ይታዩታል። ግን አልተማከርኩም፣ የበለጠውን አሳየው። አሜን ነው አሜን ነው ወይ? የእግዚአብሔር ጸጋ ይብለጥባችሁ። ኧረ አሜን ሃሌሉያ። ምክራችሁ ከስጋና ከደም ጋር አይሁን።
كبر لك زيابيريون سلزيه جيتا فتانا ودا راسو سيمتا تكامت أبات أيوام تهيدا لك ورنج عام تهيدا لك آن كتماني ميقوت كبر لك يسوسيون كتماني تبك أنيا لميلا مينيون جستيني أدسيتو يروساليم نوي ميلا أرامين استداد أكبروتا جستينيني يروساليم نو أدس يروساليم يروساليم غبالو هاليلويا جيتا سلفتان مچ الرشا كيسون دسن يتما تاغنيوتم مچ الرشا يني أدسيتو يروساليم نو أرامين يزوين نا تقمتو بي نا ميلين الزالة يزوين لي غبانو كبر لي يسوسيون آمين نووي ما يقول النجار ما نكون نجار نسيء أجر علن آمين أجر علن يميل آمين يبل بيا من درو تاسرو تاسرو يلون فتو من قد يسياز آمين تاسرو تاسرو يلون سنتن تاسرو يفتو من دمو من كرابة من علن يسنت سرني وش نبر بس ما سوسي بالتك لا كجنة جمرو تاسرو على البر يفتحوا السنة آمينو يفتحوا السنة تفتحنا سيون لازم عندنا نجر أصايا تشو من غير سياس جمرات تشو سووا تشو تجمر سوسي ما تبغى سووا تشو جمر النزي سووا تش من على باتها هيو أبو تناجر كذب هي سووا تشي تالج يا ولو سو عندنا نجر يزوج باتري ما تايهون أي توك جن بتاي አንድ የሚናገር የለም አንድ ጭነት የሚጭንባት የለም እሷ መንገደኛ ናት ከሰዎች ጋር አሜን ኢየሱስ አለ አሜን ኢየሱስ አለ አረ አሜን በሉኝ ኢየሱስ አለ ማንንም ሰው ሐሳቡን አያስቀምጥብህም ኢየሱስ አለ ቦታው እስከምደርስ ድረስ ጭራሽ እንዲሆነ ዝማሬ መጣ ሆሳና هالي هوسانا هوسانا بغزيابير سميميو تأي تبارك نويان أهياو بزماري تاجب ورنچ آيتوا بزماري تاجب هاليلويا سمتو يمياكوت زيما كبر لغزيابيريون قماشو الليلال قماشو ياللون بلايولا يلتلال بمنگدات شولا يلتلال ياللات شون يسطو أهياو چو يتازبوت من دنو يسوس قال لكا سو ياللون يسطال رامي يسوس قال له بتقرا قرا يسد ان اربع ما استاوك يا بتما بتامتا ايو بيت كريستيانين سنت سنت كزي اسرات استمرالج اه ارل اي ساتم سو يسوس سينور ميسد امين ساينغراچو ينيا جيتا ما استاوك يا بزا بتشا يقمتس امين سو كوتش سين مانم هي دمو بحار 10 لا تايتوال مرافا عند أشوم إيران يانك أرستانه بو عند أشوم أنا نينا سبيرا غودي هونوبت زاميرا يقلم يقلل بعد ديسكيران دبنا أرجو قللون أنا نينا سبيران تا أرجو نيجدلا أشوم أشبر باري كريستيانو سيماتو وشات لي أسلم مدوت مكرابون سيماتو يانن هبرت وشات لي أسلم مدوت سيماتو ينان توشات أي كتل ملو تا نيرجو أرامين زمتو أشوك على شو تتنقو عند الدرس التوتشو على كذك سبكت وعلى ليلة تعطي متابتشو ما استوك ياو وش تعي فكر وش تيا أكان أنتنو يوش تنم دمت أكان يبت تبلوني تتصافو آمينو وش تعي فكر عند التوتشو لك ما منم الناس قد يداشو نقريل إما تالقيتا عند أي مسألة شو فيكشن أيضا لما ما نبو من ناقر أونتنو موتو على الموتى مهنانية سابيرا علاقة سياج مرة بروني موتوز جاكمو ما نم نقوم لاجو الزاق هارات مرافا مصر ما نم عنداش سايك ينينو يميل نقر على مطو إلان عنداش شوم ينينو سايلون يميلو الزخ ابرتو سقبتو لي بتبتو تنبر ينينو يميل نقر لي مطو قماش دبكو قماش نساتو كيت متاهي نو watch out መልክት እንደምናገር ይገባኛል ተጠንቀቁ መታጭበረብሩ ሰዎች ጉድ እንዳይፈልባችሁ እግዚአብሔር ትግስቱ ብዙ ስለሆነ እግዚአብሔር ፍቅሩ ሰፊ ስለሆነ
أي فرد مالت على اللهم أني ما ملكو أملاك إخزابير يفرد يادن اللهم يتدق اللهم فكر فكرو بچار اللهم هاي لنيانو كتنسا يمتها الإخزابير كمن قد لاي نيكاوتن ميرغو يا سوطة سماريك تمان يزوچي لأن أجر من ما يكون لأن أجر يسمان أجر إلا يتزمرنا يقول يلا تشون يسدان أمي أتقوت قوتو يلا تشون جيتا قال سدو سدو أغنوجي أمي قال لا تشون سدو يلا تشون لا جيتا جزين أهون سنناكر غنزب لا يمهي دايم روب زونو سمالة تيار اللهم سنيازو سفلو جزيا تشون سدو لا جيتا لا تسألو تسدو لا أملكو سدو سمون تسبسبو لا مترات سدو أمي زيابير كاني مفلقو تلقو نقر جزين أمين نو؟ أو ستو كيزي أجو بس أقال هدان لفتان جيتا كتماتشن للووت ألن بوتاتشن للووت ألن سولا درقن أمين؟ يزول لقبا يزول نوكي قباو إنيا كوبراساتشن آنچلم زاري مكوسونا يزوني قباو السبعين وركو مقبات آنچلم إيا قبا تشوبت بوتان قوان بتاسو بسرا بز عالم سيستم قوان إيا قبا تشوبتن رقاب لا تشوسو السوسل ألن يقبا تشو أمين نو؟ لمن تينا ستو هايل ستو قلبت ستو عيمراتشو شارفة درقو اندت قبو يفكر اللاتشو السو صلال لن أمين نو؟ آو كالسوغا قبو أهونم زمناتشو كالسوغار مقباتيون اللاتشو كالسوغار موتاتيون اللاتشو بني يمينور يوت علم يقب علم مستماريام ياغنيال إيه مالت تلات هاغنيوم مالتنو اندفن لغا بنت عنات يوت عال بنت عنات يقب عال لمن كلايو جيت عال بني يمينور نيال أمين؟ بكت تا يالت اياك انت يروساليم قبو ايه تزمرا ليلا دمت سيطان امي افواتش باچو سنت سوو اچالو زماري كتماو سلكتتن كبر يوننج تسبسبن اندز مزمر سلچال امين نو هن يسمو درسو كبر لا يسوس يتفتاسو يدرسال امين نو يدرسال يدرسال اكو ما جيتا አልተነበበም ግን 12 እና 13 ሱን እናገራለሁ ያ የኢየሩሳሌም መቅደስ የሰለሞን ቤተ መቅደስ ነበር ስሙዋል ግን ተለውጧል አሁን ይሄ ጸጋ ስም ሊለውጥ ነው የመጣው አሜን አሜን ይሄ ጸጋ አመት ስም ይለውጥ አሜን ትላላችሁ ይሄ እንደተነገረው የጸጋ አመት ነው ስም ይለውጥ አረ አሜን ስም ይለውጥ የሻሮል ምን መካኔ እሱ ቤተክርስቲያን ስሟን ይለውጥ ወፍራማ አሜን እዝጋ አው አድራሻችንን ይለውጥ አው ለምን ቤቴ የጸሎት ቤት ተብሎ ተነግሯል እናንተ ግን የወንበዴ ዋሻ ተደረጋችሁ ይያለገባ አያችሁ ውጪው መቅደስ ይባላል ውስጡ ግን የወንበዴ የዘራፊ የስቶክ ማአት የዌስተርን ዩኒየን ማአት እንደዛ ማለት ነው በዘመኑ يمن يمري غرامو يمنامن يشياچو يمنامن غنزب لواچو غلت يالو تيماتيمو شنكورت ايه باللبت كو چاچاتا نو قنس امطا سو ميتنانقبت ارغوتالو اه يغبيا بوتا يغبيا بوتا نو يغبيا بوتا ادلم كبري وردهبت مقدس نبر ارا امين امين اغلغايوش مقوميا قاتاچو بوتا نبر يا هايل يمطابت بيت نبر ايه بيت اندغنا بيسوس يتابسال يغوبنيال هاليلويا يميوطاو ليوطان يمطاو يبيتون سم ليقيرنا يمطاو امين نو ليبارنا يمطاو صغا يادنال صغا دغمو ياترال امين نو تسفاي غبي سو سيزمر اندزا بنسس اطفانديا بيتون دزا غمتو يا يتنتون مازا ترنو يسوس ياشيلو سياترا عالفو يسوس ياشيلو سياترا عالفو امين امين بيتو دزاونو على يسوس على اللفوم قبانا ما ترات جمرة تقا ياترال لتكماتشن اندقنا يزماري بيتن ديون امين اندقنا يامل قو بيتن ديون اندقنا يكبر بيتن ديون جيتا متا امين نو
በዚህ የጸጋ አመት በቆሸሸ ቤተ ክርስቲያን ላይ ሁሉ የእግዚአብሔር ጸጋ ይምጣ። አረ አሜን ሃሌሉያ። እድፈት ባለበት ነገር ላይ ሁሉ የእግዚአብሔር ጸጋ ይገለጥ። አሜን በሉኝ ባካችሁ። ዘመኑ መጥፎ ነው። ብዙ ቤተ ክርስቲያን ቆሽሿል። ብዙ ወንጌሎች ተቸርሽረዋል። የሰው ወንጌሎች በስተዋል። ግን ጸጋው አሁን በኃይል ይምጣ። አሜን ነው ይገለጥ የእግዚአብሔር ክብር። ብዙ ነገሮች ስለነበሩ ሳልጨርስ ማቆም አለብኝ። ቅዱስ ቁርባንም ስላለ ሰዓቶች ብዙ ሄደዋል። ስለዚህም በየላቁ አን ነገር ብቻ ነገር ጸጋ ይፈታል። አሜን ነው ይፈታል። ፈቶ ለራሱ ያደርጋል። አሜን ነው እናትና ልጅን ፈቶ ለራሱ አድርጓል። ቤተሰብ ይፈታል። አውቃለሁ ይሰማኛል። ቤተሰብ ይፈታል። አሜን ነው አንድ ቤተሰብ አመለካከት ይለውጣል። አንድም ቢሰብ በቃ ለኢየሱስ ብቻ እንዲል ያደርጋል። አሜን አሜን። አቲቲዩድ ይቀየራል። በመንፈስ ነው ማየው ምናገር። አሜን ይቀየራል። አንድ ቤተሰብ ውስጥ እግዚአብሔር ይገባል። አሜን ትላል። አዎ ሃሌሉያ። ዝማሬ ያስጀምራል እግዚአብሔር። በአርያም የሚል ዝማሬ ተጀምራላችሁ። አርያም ይታያችኋል። አርያም ማለት የእግዚአብሔር ኪሩብ ያለበት ማደሪያ ማለት ነው። ምንም ያለለበት በቀጥታ ወደ ሰባተኛው መቅደስ ወደ ሰባተኛው ሰማይ መግባት ማለት ነው። እግዚአብሔርን ያሳያችሁ። እንቆማለን። ሃሌሉያ። ይፈታል ይፈታል። ዮሴፍ ወንድሞች ስለቻቸው መፍታት ሲጀምሩ አዲስ ነገር ማየት ጀመሩ። የራሳቸውን ብር አዩ ይላል። አንድ ነገር ልንገራችሁ። መፍታት ስትጀምሩ በራሳችሁ ነገር አዲስ ነገር ታያላችሁ። አሜን። አዲስ ነገር ማየት ትጀምራላችሁ። ዮሴፍ ወንድም አየ። ብሬ በኔ ላይ ነው አለ። ስለፈታ ነው ብሩን ያየው። መጠቀሚያውን ያየው ገንዘቡን ያየው። አሜን። ልትፈቱት የሚገባው ነገር ካለ ፍቱ። የራሳችሁን ነገር ማየት ትጀምራላችሁ። በረከታችሁን ማየት ትጀምራላችሁ። የተሰወረውን ነገር ማየት ትጀምራላችሁ። አሜን ትላላችሁ። ሃሌሉያ። አዎ እግዚአብሔር ከመፍታት ጋር ነው ጉዳይ ያለው። አሜን። ተሳስሮ መቀመጥ ለምንም አይረባ። ሃሌሉያ። ይሄ ማን ነው? ይሄ ማን ነው? ይሄ ማን ነው ይሉ ጀመር በኢየሩሳሌም ከተማ። ይሄ ማን ነው? ይሄማ የሚፈታው ነው። ይሄ ማን ነው? ይሄማ የሚፈውሰው ነው። ይሄማ ማን ነው? ከመንደር የሚያወጣው ነው። ይሄ ማን ነው? ተራ ከሆነ ነገር የሚለየው ነው። ይሄ ማን ነው? ከሰው እጅ የሚያወጣው ነው። አረ አሜን። ይሄ ማን ነው? ላንቺ ላንተ ዝለቆማችሁት ይሄ ማን ነው? ይሄማ ነፃ የሚያወጣኝ ነው። የፈታኝ ነው። ቦታዬን የቀየረ ነው። ይሄማ ኢየሱስ ነው። ባንቺ ምክንያት አገር ይናወጥ እንጂ ባንተ ምክንያት አገር ይናወጥ እንጂ አንቺ ስለ ተፈታሽ አገር ይናወጥ። መንደር ስለ ቀየርክ አገር ይናወጥ። ስፍራ ስለ ለወጣችሁ አገር ይናወጥ። ተናወጠ ኢየሩሳሌም። የተፈቱ አህያና ውርንጫ ገቡበት። ያውም እያየ ጠላታቼ ጆሮ እየሰማ ምስጋናችን እግዚአብሔር ይባርከና ሽለቆ ውሃ ይሞላ እግዚአብሔር ይባርከና ሽለቆ ውሃ ይሞላ። አሜን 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 አሜን። ያውም እያየ ጠላታቼ
شورو يسمى مسغانا اتشن صغاو زياد ارسال هاليلويا اغزيا يباركن اغزيا بيهير اغزيا شلقو اغزيابير اغزيابي هيرا لا بايا لا بورا باغا لا بورا باديا لا بورا ديا لا بورا شيلكو وها اغزيابير اغزيابي هيباركنا هيما كابورا ديا لا بورا باغا لا مايا لا ديا ناموس بنبي يتنقروا يفتس أمزند بهاي يأيتو ورنج على يتقمتو وده يروساليم يمتعال يفتس أمزند زاري نقرأ شوالو بقزيابير في تلك وماتشو سيت لجوشنا وند لجوش بنبي يتنقروا بنان تلا يتنقروا فتس آمي آلو لفتس آميش تسفال يتنقروا يفتس أمال يسماتشوت يفتس أمال زاري سماچوت بجورو تفتسم اند تبال بزكارياس يتنغرو تنبيت بامست هيا لا يتنغرو تنبيت بكريستوس يسوس تفتسم امين يتنغرو يفتسمال بلجوچاچو يتنغرو ببيتاچو يتنغرو بنانته لا يتنغرو امين بلاچو يتقبلاچوت يفتسمال امين تلالاچو وين هاليلويا أجينا سنة عندي إلال النات النالج أهيا ودنا أورنج أو لقيتان دون عندي بلا نسأل ليال كزي بوهالا كنين بوهالا كزرزرين بوهالا يني هنا هلو لقيتا يهونال تناغرو هنا لقيتا يهونال أهيا ومرنج أوام يقيتان دونج كني زرزر بوهالا كني بوهالا يالو هلو لقيتا يهونال سوي كمت بطال سوني كتلالو زمرالو زرزري زمرال يلجلجو شي زمرالو لجلجو شي ورغيتا يدالو كغيتا غاري غوزالو نينا بيتي كغيتا غاري نغوزالن ودد كتما وسود غبابت انغبالن ودد سلام كتما انغبالن يمان نو يي يسوس نو بللتا بچبچبا يي يسوس نو يي يسوس نو يي مان نو يي يسوس نو يي مان نو بزبوتا يي يسوس نو يي مان نو زبوتا يالو يي يسوس نو يي انديا قومن مان نو يي يسوس نو هاليلويا هاليلويا كبر بللتا بچبچبا هاليلويا بآب بولد بمنفس قدوس عند أملاك آمين አመጻችንም ሁሉ ሊያነጻን እርሱ የታመነና ጻድቅ ነው እንጸልይ እግዚአብሔር አንተ የምህረት አምላክ
ምህረትንና ጸጋን የምትሰጠን አባታችን ከዚህ ከተባረከው ህብስትና ጽዋ ሳንካፈል በፊት ራሳችንን እንድንፈትን መክረናል ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ የጌታ ስጋና ደም ዕዳ አለበት ሰው ግን ራሱን ይፈትን እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድን ይበላልና ይጠጣልን ብለህ በቃልህ ተናግረህናል አስተምረህናል እኛም በዚህ ባስተማርከን ቃል መሰረት ንስሐ እንድንገባ በመንፈስ እንድትመራን አቤቱ አምላካችን ሆይ እንለምንሃለን እያንዳንዳችን ለመቅረብ የምንገባ ሆነን ወደ ቅዱስ ማዕድህ ወደ ቅዱስ ራትህ እንድንቀርብ አንተ በሰጠህን ተስፋ መሰረት ቅዱስ ራትህን በእምነት በጸጋ እንድንቀበል የኃጢአታችንን ስርየት እንድናገኝ አቤቱ እርዳን ቅዱስና ጻድቅ ምህረትን ፍቅርን ይቅርታን ጸጋን የተሞላ እግዚአብሔር አምላክ እኛ በኃጢአት የተወለድንና በዘመናችን ሁሉ በብዙ አይነት ኃጢአት አንተን የበደልን ያሳዘን ቃልህን ስርዓትህን ትእዛዝህን የተላለፍን ኃጢአተኞች በዚህ ሰዓት በፍጹም ልባችን እግዚአብሔር አምላክ ሆይ ስታዘን እግዚአብሔር ሆይ ይህን ትእዛዝህን እንደ ፈቃድህ እንደ ሐሳብህ ልንፈጽም ልናደርግ አልቻልንም አንተን በዚህ በድለናል ይቅር በለን በሐሳብ በቃል በስራ እግዚአብሔር አምላካችን ሆይ አንተን በደልን ቅዱስ ስርዓትህን ተላለፍን ስለዚህ እንደ ጽድቅህና እንደ ኃጢአታችን ብዛት ብትፈርድብን የዘላለም ፍርድና ኩነኔ እንደሚገባን እግዚአብሔር አምላካችን ሆይ እናውቃለን አሁን ግን ምህረትንና ፍቅርን የተሞላ እግዚአብሔር ሰማያዊ አባታችን ሆይ በኃጢአታቸው የሚናዘዙትንና በመድኃኒታችን በኢየሱስ ክርስቶስ ሥራ ተማምነው ወደ አባትነትህ የሚመለሱትን በቸርነትህና በምህረትህ በጸጋ ልትቀበላቸው ተስፋ ሰጥተናል ኃጢአታቸውን የሚናዘዙ በፍጹም ልብ በፊትህ ንስሐ የሚገቡ ይቅርታህንና ምህረትህን የሚሹትንና የሚፈልጉትን እነዚያን የበደሉህን ሁሉ ይቅርትላቸዋለህ እንጂ እንደ ኃጢአታቸውና እንደ በደላቸው መጠንና ብዛት አትቆጣጠራቸው ስለዚህ እኛ በፊትህ የቆምን ኃጢአተኞች በደለኞች በዚህ በሰጠህን የማይናወጥ የማይለወጥ የዘላለም ተስፋ ተማምነን እንድታዝንልንና እንድትምረን ኃጢአታችንንም ሁሉ እንድትተውልን በጌታችን በኢየሱስ ክርስቶስ ስም እንለምናለን ስለ ቅዱስ ስምህና ስለ ክብርህም ስትል ስማን ኃጢአታችንን ለእግዚአብሔር ብንናዘዝ በእውነተኛ የንስሐ ልብ በኢየሱስ ክርስቶስ የኃጢአታችንን ስርየት ብንፈልግ ስለ ስሙ ሲል እግዚአብሔር በጸጋው ኃጢአታችንን ይቅር እንደሚለን እርግጥ መሆኑ በቅዱስ ቃሉና በጽኑ ተስፋው የተረጋገጠ ነው ስለዚህ በጌታችን በኢየሱስ ክርስቶስ ትእዛዝ የኃጢአታችሁን ስርየት በአብ በወልድና በመንፈስ ቅዱስ ስም አስታውቃችኋለሁ አሜን እናመስግን ሁሉን የምትችል ሰማያዊ አባት ሆይ መጽናናትና በረከት የሞላውን የኃጢአታችንን ይቅርታ ስላስታወከን በሙሉ ልባችን እናመሰግናለን በዚህ ተስፋህና በቃልህ ተማምነን በእውነተኛ ኑዛዜና በእምነት የልጅህን የኢየሱስ ክርስቶስን የሥጋውንና የደሙን ምስጢር ለመቀበል በመንፈስ ቅዱስህ አዘጋጀን
كزي عالم بتسئلنا ببتسئلنا وده زلالم بيتس كتوس تندرس بزي بتكدس ستقطع بكريستوس فكرنا بزلالم هي التسفى عند تتأبك أن إن لم من حلن سلمدهاني تاتشن سليجي تاتشن سلي يسوس كريستوس سمبله سألو تاتشن سمان آمين كت أنت كزلالم تصورو ينبرو زاري تاين አዲሱ የጌትነትህና የክብርህ ብርሃን አይናችንን አበራልን አምላክ ስጋ ለብሶ ተገለጠልን በዚህም ሰማያዊ ሀብትህንና ፍቅርህን አየን እርሱ ለዓለም ህይወት ሊሰጥ ከሰማይ የወረደ እውነተኛ ህብስት ነው ወደ እርሱ የመጣ አይራብም በእርሱ ያመነ ለዘላለም አይጠፋም አሜን አብረን ቅዱስ ቅዱስ የሚለውን እንላለን كدوس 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 اغزيابير صباوت مدر كله بغرماو مولتوال هوسانا كلاي باغزيابير سم يميتا يتبارك نو هوسانا كلاي جيتاچن يسوس كريستوس بتيازبت ليليت انجران انستو باركو قورسو لدق مزامورتو ستاچونا على وسدونا بلو ይህ ስለናንተ የሚሰጥ ስጋዬ ነው ለመታሰቢያም አድርጉት እንዲሁም ጽዋውን አንስቶ ባርኮ ለደቀ መዛሙርቱ ሰጣቸውና አለ እንኩ ሁላችሁ ከዚህ ጠጡ ይህ ጽዋ ስለናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው ለብዙዎች ኃጢአትን ለማስተሰረይ የሚፈስ ነው ይህን በጠጣችሁ ጊዜ ሁሉ ለመታሰቢያ አድርጉት አሜን ጌታችን ያስተማረን ጸሎት እንደገና አብረን እንጸልይ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም ይበደሉንን ይቅር እንደምንል ወደ ፈተና ማታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን እግዚአብሔር ሰላም ከሁላችሁ ጋር ይሁን እግዚአብሔር ሰላም ለአንተ ለአንቺ ብላችሁ አጠገባችሁ ላለው ላለችው እግዚአብሔርን ሰላም እንሰጣለን او يا املاك بغسلنيا نزمرون ተዘጋጅቷል ወደ ማዕዱ ቅረቡ እንቀመጣለን እንግዲህ እዚህ ጋር የተጠነቀቃችሁ ገመዶች ወደዚህ የምትመጡ አስተናጋጆች ይረዱናል መምጣት እንጀምራለን
سگاون النادمون يتقبلات شو مداني تاچن جيتا تاچن يسوس كريستوس لزلالم هيوتي تبكات شو آمين بقزيابير سلام تمالالسو ارسونم بدستا عقل قلو نامسكن كلون يمتشل قزيابير عملاكات شن عباتات شن هوي لمسنانا تاچن النالب اسقنا تاچن بلجي بقيتا تاچن بأي يسوس كريستوس ይህንን ቅዱስ ራት ስላዘጋጀህልን ስለሰጠህን እናመሰግናለን ለኢየሱስ ክርስቶስ ስቃይ ሞትና ትንሳኤ መታሰቢያ ለኛም ደህንነት በምድር ላይ ቅዱስ ራትን እንደተቀበልን በሰማይ ከሚሰራ ማዕድ ደግሞ ተካፋዮች እንድንሆን በጸጋ እንድታበቃን እንለምናለን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን ይህን ጽዋ ጠጣችሁ ጊዜ ሁሉ ይህን እንጀራ በበላችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ አሜን ለአምላክ ስብሐት ይሁን ለአምላክ ስብሐት ይሁን እግዚአብሔር አንሱ በረከትንም ተቀበሉ እግዚአብሔር ይባርካችሁ ይጠብቃችሁ እግዚአብሔር ፊቱን ያብራላችሁ ጸጋውንም ይስጣችሁ እግዚአብሔር ፊቱን ይመልስላችሁ ሰላሙንም እለት እለት ያብዛላችሁ በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን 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 አለን እግዚአብሔር ስለሰጠን መልካም ጊዜ ስለሰጠን ቃል ህይወት ቃል ስሙ የተመሰገነ ይሁን እርሱ በእኛ ላይ ይሁን እንጂ እርሱ ከኛ ጋር ይሁን እንጂ ኢየሩሳሌም ላይ ያደርሰን አያስጀምረንም ወደ አዲስቷ ኢየሩሳሌም ላይ ያደርሰን ከእስራት አልፈታንም እግዚአብሔር ካለንበት መንደር አላወጣንም ወደ አዲስቷ ኢየሩሳሌም ላይ ያደርሰን ዳግም የሚመጣው ኢየሱስ ከኛ ጋር ነው ብቻ እርሱ ከኛ ጋር ይሁን እንጂ ብቻ እርሱ ከኛ ጋር ይውጣ እንጂ ላያደርሰን አላስጀመረንም እንደምታቆት ይሄ ወር የምኖር ነው ይሄን ኖር ነው ያልኩት እኔ ወሩን ነው የጠየቅኩት አመቱን በሙሉ ስንነጋገር ቆይተን አንደኛ ነገስት ፊሊፒስዩ እና ቆላሲስ ወር ነው አይደለ ያለፈው ወር የማቴዎስ ወንጌል ወር ነበር አሁን አንደኛ ነገስት ጀምረናል ዛሬ ሁለተኛ ቀን ነው አላመለጣችሁም ግን ይላችሁም አንብቡ አንድ ቀን ቢያመልጥ ሁለት ቀን ቢያመልጥ ምንም አይደለም እንደገና ማንበብ መቀጠል የእግዚአብሔርን ቃል ማንበብን እንለማመደው በቃ ገለጥ አድርገን ማንበብን እንለማመደው ለዛ ነው ስለዚህ ይሄ ወር የምኖር ነው አንደኛ ነገስት ፊሊፒስዩስ እና ቆላሲስ አንድ ላይ ስንት ይሆናሉ 30 ቀን ይሆናሉ ማለት ነው ምክንያቱ ለምንድነው አንደኛ ነገስት 22 ምዕራፎች ነው ያሉት ፊሊፒስዩስ ስንት ምዕራፍ ነው ያለው ፈተና መጣ 4 ቆላሲስ እንደዚህ ስለዚህ አደራ አንደኛ ነገስት ብለን እንጥራይን ኖር በተረፈ ግን ዘመኑ አመቱ የጸጋ አመት የጸጋ ዘመን የምህረት ዘመን አመተ ምህረት በክርስቶስ ኢየሱስ የተነሳ ሆኖልናል ስሙ ይባረክ እህቶች እንግዲህ እዚህ እንድትቆዩ ተብላችኋል እህቶች እዚህ ትቆያላችሁ ወንድሞች አብራችሁ የሚሆን ነገር እንግዲህ የተፈቀደ አይመስለኝም ቶሎ ብላችሁ ቦታ ልቀቁ ወንድሞች ሌላው የእምነት ማጽኛ እንዲማሩላችሁ ልጆቻችሁን የጠየቃችሁ ከቄስ ጉስታፍ ጋር ወደ የት ነው የሚሆኑት ቄስ ብሩክ ትመራችኋለህ እሺ ወደዛ ትሆናላችሁ ማለት ነው ሌሎቻችን ደግሞ ወደ ሻይና ወደ አንድነታችን እንቀጥላለን እንዴዳለን ጌታ ይባርካችሁ መልካም ሳምንት መልካም የበረከት ጊዜ